ይኸውላችሁ አሁን እንደዚህ ነው። ከዛ ወደዚህ እሺ። ሰላም ሰላም ሰላም፣ እንደምን ሰነበታችሁ ውድ የአቢሲኒያ ቬንት ተከታታዮች። ሌላ ጊዜ እንግዲህ እንደምታውቁት ረቡዕና እሁድ ነበር ነው ቪዲዮ የምለቀው፣ ግን ዛሬ አርብ ነው እና ሰርፕራይዝ ላድርጋችሁ ብዬ አሁን ማለት ነው የምር ላይ ሐሙስ አራት ሰዓት ማታ ማለት ነው። እና ያሰብኩት ነገ ለቅ ነበር ይህን ቪዲዮ እንዴት የሚሰከር ይመስላችኋል? የምር ግን በዚህ ሰበብ መናገር ፈልገው የቶማስ በጣም ነው የሚገርመው። ምክንያቱም ጠዋት ቪዲዮ ቀርጾ ከሰዓት ለሚለቅበት ጊዜ አለ። ጠዋት ተመርቶ ከሰዓት መርካቶ ሰር እኔ እንደዛ ግን ማድረግ አልችልም፣ ሰነፈኝ። ግን እስቲ ዛሬ በቃ ያበጠ ይፈልጋል ለልክ ሙሉ ኤዲት አደረግና ከዛ አርብ ይህ ቪዲዮ ይለቀቃል። እንደውም ከፈለጋችሁ ሰባት ሰዓት ላይ ግን ለማንኛውም አርብ ላለቀው ከቻልኩኝ ዛሬ ቅዳሜ ነው። ለማንኛውም ቅዳሜ ካለ ዛሬ እሁድ ነው። ብቻ ግን ዛሬ ሰርፕራይዝ ፖስት እናድርግ በሚለው ሪያክሽን ቪዲዮ ተመልሰን ይዘንላችሁ መተናል። ግን ከዛ በፊት ስለ ሴታፓችን እንኖረ ወንበሩ ላይ ቀይረናል። ከፈለጋችሁ ድጋሚ ሰላም ተባለ። ይህን ሴታፕ ለማምጣት እኔና አይዛክ የሚባል የሰፈር ልጅ አለ፣ ጓደኛ ነው እና እሱም የዩቱብ ቻናል ቱቶሪያል ምናምን ይሰራል። በእንግዳችን ላይ በዚህ ገብታችሁ ሰብስክራይብ አድርጉለት እና ቪዲዮ ኒዩት ቢያንስ ስንቀጥራል ይህን ሴታፕ እንዴት እንዳመጣ ነው ማለት ነው። እሱ ላይ ማየት ትችላላችሁ። ለማንኛውም ግን ከዚህ በኋላ አርብ አርብ ሪያክሽን ቪዲዮ ለማድረግ እንሞክራለን። የሚሳካ ከሆነ ብዙ ኤዲት ማድረግ ስለማድረግ እኮ ነው። ሰነፍኝ በእናታችሁ እና ታስቸግሩ በቃ በሳምንት ሁለት ቀን ተቸገርኩላችሁ። ለማንኛውም ግን ዛሬ ደግሞ በሪያክሽን ቪዲዮችን ከብዙ ቆይታ በኋላ ስለተመለስ በሚለው የድሮ ቪዲዮችንን ነው የምንሰራው። ግን ያልተለቀቀ ኩዌሽንስ የሚባል ቪዲዮ እንሰራ ነበር። የምታስታውሱ ከሆነ አላውቅም፣ የዛሬ ሁለት ዓመት ምናምን ሁለት ኤፒሶድ ለቀናል። በጣም ደስ የሚል ነው የምር። ከቻላችሁ ኩዌሽንስ ዋንን ገብታችሁት ላይ አንደኛ የምወደው እስከዛሬ ከሰራ ነው ስራ ምናልባት ከደናሽ እንደነሽ ቪዲዮ ቀጥሎ፣ ግን በጣም የምወደው ስራ ቢሆን ኩዌሽንስ ነው። እና ሌላ ፋይል አገኘው ማለት ነው እስከዛሬ ሰርተነው ግን ያልለቀቅ ነው። ለማንኛውም እሱን እያየን አብረን ዛሬ ፈታ እንላለን ማለት ነው። ግን ትንሽ ኦዲዮ በዛ ጊዜ በማዮታ የሚባል የዲቪዲ ማይክ ነበር ስንቀርጽ የነበረው እና ትንሽ ኦዲዮ ሊበላሽ ይችላል እና እኔ ራሴ አላየሁትም ላይክ ኤዲት ተደርጎ እንደተቀመጠ ነው ያገኘሁት። ስለዚህ አንድ ላይ ሪያክሽናችን እኩል ነው የሚሆነው ማለት ነው። እሺ፣ እንደምን ናችሁ? እግዚአብሔር ይመስገን። እግዚአብሔር ይመስገን አለ ይመስገን ደህና። እግዚአብሔር ይመስገን ሰላም አለ። እንደዚህ ነኝ እንደዚህ ነው። ስምንና የስራ ድርሻ ስሜ ውልቃ ስሜ ቀንቅን አይ ልጁ እያላገጠ እንደነበር ስጅ ላይ በጣም አዛር ያደርገ ልጅ ነው። ግን እኔ በዚህ ጊዜ ተናገርኩ ባረግኩ ልጅ ነኝ። ስሜ ያረጋል ታደሰ ይባላል። ስራ ደግሞ ኤሌክትሪሻን ነው የምሰራው። ስሜ ናትናኤል ገረሙ ክፍል ደግሞ አሁን ወደ 11 ነው። ተስፋ ሚካኤል አለሜ ስድስተኛ ቢ ቢ ነው። ሩቤ ሉዋንስ ከስምንተኝ ካሊበትሩ ወደ ዘጠኝ። ስሜ ደገፋ ዳና ይባላለሁ። ስራ ደረጃ ተማሪ ነኝ። አሁን እረፍት ሰዓት ላይ ይህንን ለውዝ እየሰራው ትምህርት ሰዓት ትምህርትን ቀጥላለሁ ብዬ ይህን እየሰራው ነው። ክፍል 11ኛ ደርሲሻለ እና ለውዙ አሁን ሁላችሁ ሚቀም ስለት በአክብሮት ያብዛችኋለሁ። ገራሚ ገራሚ ለውዝ ነው። ደስ ይላል። አባስ መሐመድ እባላለሁ። አራት ልጆች አሉኝ። ብዙ ነገር ተፈታትኖኛል። ብዙ ችግሮችን አይቼ ለዚህ የደረሰ ሰው ነኝ። ቀን በኛ ስንት ነው ዛሬ? ቀን በኛ 17 ወሩ 12ኛው በኛ ዛሬ 17 ወሩ 11 11 ዓመተ ምህረት 2010 9 በኛ ዛሬ 2009 ላይ ይሰራል። ሶስት ዓመት ማለት ነው። በስማ ለዛውም ቀኑ ለትክክለኛውን ቀን እናቀናል። ላይክ ጥያቄው ዊርድ ሊሆን ይችላል ምናልባት፣ ግን ብዙ ጊዜ ቀናችን ቀን አናቀመኛ በተለይ ትምህርት ቤት ምናምን ማንሄድ ከሆነ ትምህርት ቤት ብንሄድም አክቹዋሊ ቀን አንጽፍም ነበር የሆነ ሳሌና ምን ያህል ሰው ላይክ ቀን ስንት እንደሆነ ያውቃል በሚለው ነበር። ግን ደንገት ሆኖ የዛሬ ሶስት ዓመት ስለሆነ እያየን ያለ ነው ጠቀመ ማለት ነው ቀን መጠየቃችን። ጥያቄ ሁለት ከለሮች ተደባልቀው ሰማይ የሚሰጡት ምናምን ከለር ቢደባለም ሰማይ የሚሰጠው ሁለት ከለሮች ተደባልቀው ሰማይ የሚሰጡት ሰማያዊ ከለር እንትን አይሉ አይደባለቅም፣ ፕራይመሪ ከለር ነው እና አረንጓዴና አይደለም ፕራይመሪ ከለሮች ሰማያዊ፣ ቀይና ቢጫ
ወይኔ እቺ ቪዲዮ ላይ ለቁረጣ ተጥላታዩ ጀነራል ኩሽል ላይ አስቀምጡ። ስሜ አረንጓዴና ቢጫ አረንጓዴና ቢጫ ሰማያዊ ያ እንትን ምን ነበር ወይን ጠጀና አግሩ አታግዙትም ጠጀና ነጭ ሁለከም ተደዋልኩ ሰማያዊ ከረም ይሰጥ ወይን ጠጀና ነጭ አላ ሁለከም ተደዋልኩ ሰማያዊ ይሰጥ ሰማያዊ የሚሰጠኝ ሰማያዊ እና ሰማያዊ ነው ሰማያዊ አረንጓዴ ነው ብቻ አረንጓዴ ነው ብቻ እንጂ ዝም ብለው ክሮስቲ ቀይና ብቻ ቀይና ቀይና ብቻ እሱ አልገባኝም እሺ ምርጫስ ነው ምርጫስ እስቲ ብቻና አረንጓዴ ሰማያዊና ቀይ ምን ጠጅና ነጭ ብቻና አረንጓዴ ብቻና አረንጓዴ ብቻና አረንጓዴ ስሜ አረንጓዴና ቢጫ አረንጓዴና ቢጫ ይሄን በፍጥነት ነው መልሳለሁ በአምስት ሰከንድ እዚህ ላይ ምን ዲን ይላል እንደፈለከረ እሺ እግዚአብሔር ይባርክ ቢጫ ጥሩ ልጅ ነው እንጂ እሺ ለስምንት ሰዓት 23 ደቂቃ ከቀረ 6 ሰዓት ነው ለስምንት ሰዓት 23 ደቂቃ ከቀረ ሰዓት ከ 37 ለ8 ሰዓት 23 ደቂቃ ከቀረ ለምን ይቀራል? ምንድነው የምትለው ሰውዬ? ምን ሆነ 23 ደቂቃ ከቀረ 6 ሰዓት 7 ሰዓት ከ 7 ከ 7 ሀያ ጉዳይ ለ7 በቁጥር ንገረንስ 7 ሰዓት ከ37 7 ሰዓት ለ8 ሰዓት 23 ደቂቃ ከቀረክ 6 ሰዓት 5 ሰከንድ 4 3 2 1 ገምሽ ለ8 ሰዓት 23 ደቂቃ ከቀረክ 6 ሰዓት 7 ስምንት ሰዓት 23 ደቂቃ ከቀረብ ስምንት ሰዓት ነው በስምንት ሰዓት 23 ደቂቃ ቢቀረው ስምንት ሰዓት ይሆናል ስምንት 7 ሰዓት 40 3 ደቂቃ 7 ሰዓት 43 ለስምንት ሰዓት 23 ደቂቃ ከቀረብ ስምንት ሰዓት እንዴ ለምን ሊቀር ቻለ መጀመሪያ ለ23 ደቂቃ ቢቀረው እሱ ይለፈኝ እሺ እንደምንደረተ ምርጫ ስትት አንድ ሰዓት ከሆነ ደቂቃ አምስት ሰዓት ከሆነ ስምንት ደቂቃ ስድስት ሰዓት ከአራት ደቂቃ ስድስት ሰዓት ከአራት ደቂቃ ስድስት ሰዓት ከአራት ደቂቃ እንጃ እኔ ማትስ ምናምን ነገር አይመቸኝም አልደረሰማ ስምንት ሰዓት አልደረሰም 23 ደቂቃ ይቀራል ስምንት ሰዓት አለ 23 ደቂቃ ያልከው ቁጥሩ ነው እንዴ እንደሱ አትልም አለ ምን አሁን ስምንት ሰዓት ለምን ደረሰ ያልከኝ መስሎኝ እኮ እሺ አላልኩም ለስምንት ሰዓት 23 ደቂቃ ቀረክ ስንት ሰዓት ነው ማለት ስሮጥ ነው እንትን ስለ ምንድነው ንገረኝ እስኪ የቁጥር ሰዓት አለሽ እንዴ እስኮ ነው ለምርሽ አለኝ አለኝ ሰዓቱን ነው እንደምትለው ዋናው ሰዓቱን እኔ እኮ ሌላ ሰዓት መስሎኝ እኮ 47 መሰለኝ 47 ሰዓት 47 ሰዓት ይቀራል 47 ሰዓት ዲፊል ምንም ዝርዝር የሌለ ምንም የሌለ 47 ሰዓት 47 ሰዓት 7 ቁስ 7 ከሰዓት 7 ሰዓት ከ 8 ሰዓት ማለት አሚ ከፋሽ ግሽ ወጥ ብላ ነው ሰውዬ ምን ያረጋ
በማይክሮስኮፕ ያየ ለቶ ብሉ ይከፋ ሰፊር ላይ ወሰ ሰፊር ላይ እየሰፋ ሰፊር ላይ እየሰፋ አትክልት ምናምን እየቀነጠሰ ምትራችን ምን ያነገር አትክልት እየቀነጠሰ ተከለ ጦብሪ ያለው ከሱ በላይ ሰው የሌለው ይመስላል ብር ያለው ሰው ቡና ይለቅማል። መርካ የላዋ አደረሽ ቀን ምን ቀለም ነው ሚያዚያ 7 እደም ሚያዚያ 3 ወጣው አይ አንም ሰለ የአዷ የካንተሩስ ከብራ የላዋ አደረሽ ምን ቀን ከብራ ምርጫንስተ መስከረም 12 ተራስሮት ምስ መንገድ ምትሁት ተራስሮት ጥር 12 ከዛድሩ 23 23 ለእንትን ማን ነው ሚያዚያ 23 ሚያዚያ 23 መስፈረ ጥር 23 ጥር 23 ይቀጥላልሽ ቀኑ ነው አይ ቀኑና ወሩ ማለት የሚከበርበት ማለት አላቁ መጋቢት 23 መጋቢት 23 አይ ለላባ ደረሽ ቀን እሱ ትንሽ አለፈ ብትል አርብ ነው ይከብራል አርብ ይከብራል ያው ድንቅ ነው ይከብራል አርብ ይከብራል በየአመቱ አንድ ጊዜ አርብ ይከብራል ካስሮን ታሶች ስድስቱ ቢሰምጡ እንዲቀራ አሳይሰምጡ ይቀራል እሺ ካስሮን ታሶች ግማሹ ካስሮን ታሶች ግማሹ ማን ቢሰምጡ እንዲቀራ ስድስት ይቀራል ስድስት አዎ ካስሮን ታሶች እንዲቀራ ከ12 አሳዎች ስድስት ይቀራ ስድስት ነው ስድስት ስድስት ስንት ስድስት 12 አሳዊ ስድስት ነው 12 አሳዎች ነበሩ ስድስት ቢሰምጡ አይ ሰምጣ ነው ዶይ አሳው ሲጀምር ራሱ ውሃ ውስጥ ስለሆነ ውሃ ይሰምጣል። ምንድነች እሷ አይኔ አላቃትም ይረሰኝ ባቄላ አይኔ አንተ ኩላ ገበያ ለምትወጣ አቃለሁ ቁንጫ ነች መሰለኝ ወይ ቷል ወይ ቁንጫ ቆቀለ ቆቀለ ምን አውቀለ አይኔ አንተ ኩላ ገበያ ለምትወጣ ሴት ቆቀለ ምን አውቀለ አይኔ አንተ ኩላ ገበያ ለምትወጣ ሴት ለማንኛውም የዛሬ ሪአክሽን ቪዲዮ ይሄን ይመስላል ያለው እኔ እንደተዝናናው ተዝናንታችኋል ብዬ ተስፋ አደርጋለሁ ጣም ያበደ ነበር የሌላ ጊዜ ሩቲናችን እንቀጥላለን እሁድና ሮብ ፖስት ማረገው አርባሩ ደግሞ ሪአክሽን ቪዲዮ እናደርጋለን ማለት ነው ሰብስክራይብ አድርጉ አዲስ ሆናችሁ አሮጌ ከሆናችሁ ላይክ ማድረግ እንዳላችሁ እኔ እዚህ ጋር ፕሪንስ ቢልቲ ነበርኩኝ አቢሲኒያ ቫይን ፎር ላይፍ ኢትዮጵያ ለዘላለም ተሳቅ ይመቻችሁ ወዳችኋለሁ ቻው መጨረሻ ጥያቄ አይ ነው ተኩላ ገበያ ምትወጣ እና ምን ፍግናል እንቻርሰናል ፕሮግራም ወሽን ከት